በ17ኛው ክፍለ ዘመን የአፕሲዎች ቅኝ ግዛቶችን የሰፈሩበት አምስቱ ቤተሰቦች በአንድ ኃይል ከተፈጥሮ በላይ የሆነ ችሎታ ይሰጣቸዋል። አራቱ የቃል ኪዳኑ ዘሮች በአሁኑ ጊዜ ጥሩ ጓደኞች ናቸው። የአፕሲዎች ልጆች በመባል ይታወቃሉ። ካሌብ፣ ሆግ፣ ሪያድ እና ታይለር ናቸው። አመሻሹ ላይ በገደል ጫፍ ላይ ሆነው ኃይላቸውን ለመዝለል ይጠቀሙበታል። ይህም በደህና እንዲያርፉና በሰሞኑ የተማሪዎች ድግስ ላይ ለስለስ ያለ መግቢያ እንዲያደርጉ ያስችላቸዋል። እዚያም ላይ የፖክ ፍቅረኛ ኬት ከአዲሷ የዶርም ጓደኛዋ ሳራ እና አዲስ ተማሪ ከሆነው ቼስ ጋር ታስተዋውቃቸዋለች። አንዲት ሴት ሳራን እርዳታ ተደርጎላት ወደ ትምህርት ቤቱ በመግባቷ ትሳለቅባታለች። አሮን ካሌብን ለጠብ ይጋብዘዋል። ቼስም በመሃል ለማስቆም ይገባል። ነገር ግን በዚያን ጊዜ ሬድ ኃይሉን በመጠቀም አሮንን እንዲያስመልሰው ያደርገዋል። በመሃል አንድ ሰው ፖሊሶች እየመጡ መሆኑ ሲናገር ድግሱ ይቋረጣል። ሰው ከፓርቲው መሸሽ ይጀምራል። ሴቶቹም ከቼስ ጋር በሳራ መኪና ለመሄድ ወስነው ሲገቡ መኪናውን ቢላቸዋል። ሬድም እኔ ላስተካክለው በማለት የመኪናውን ኮፍን በመክፈት ኃይሉን በመጠቀም መኪናውን እንዲሰራ ያደርጋል። አራቱ አስማተኞች በራሳቸው መኪና ውስጥ ገብተው ለመዝናናት ወሰኑ። የፖሊስ መኪናም በጫካ ውስጥ በከፍተኛ ፍጥነት ያሳድዳቸው ጀመር። ሁሉም በጨለማ ውስጥ ያለውን ዛፍ ሁሉ በአስፈሪ የአነዳድ ዘዴ እያለፉ ከጫካው ሲወጡ ክፍት ነገር ግን ጭጋጋማ የሆነ ሜዳ ላይ ይደርሳሉ። በገደል አፋፍ ላይ ሲደርሱም አራቱም አንድ ላይ ኃይላቸውን በመጠቀም ወደ ገደሉ ያመራሉ። ፖሊሶቹም ወደ ገደሉ ውስጥ የገቡ መስሏቸው በድንጋጤ በማየት ላይ እያሉ መኪናው ከፖሊስ መኪና ጀርባ ከሰማይ ይወርዳል። ፖሊሶቹም ግራ በመጋባት ቆመው እያሉ ሁሉም በሚገርም ሁኔታ ያመልጣሉ። ካሌብ ወደ ቤቱ ሲገባ እናቱ ቁጭ ብላ ያገኛታል። እሷም ስለ ካሌብ አባት ማውራት ጀመረች። የካሌብ እናት ባሏን እንዳጣች ሁሉ እሱንም ልታጣው እንደማትፈልግ ትናገራለች። በ13 ዓመቱ ያገኘው ኃይልም 18 ዓመት ሲሆን በሺ እጥፍ እንደሚያድግ በዛ ምክንያት በፍጥነት እንደሚያረጅ ትነግረዋለች። በሌላ በኩል በጫካ ውስጥ ፖሊሶች የተተወ መኪና ያገኛሉ። መስኮቱ ሲመለከቱ መልስ የማይሰጥ ታዳጊ መኖሩን ያያሉ። ፖሊሶቹ መስኮቱን ሰብረው ልጁን ሲመለከቱት የልጁ አይኖች ሙሉ በሙሉ ነጭ መሆናቸውን አይተው ይደነግጣሉ። ሳራና ኬት በዶርማቸው ሆነው ሳራ ኬትን ለምን ልጆቹን የአብሲዎች ልጆች ብላ እንደምትጠራቸው ትጠይቃታለች። ኬትም የአምስቱን ቤተሰቦች ታሪክ የድሮ ባለ ሀብቶች አድርጋ ትነግራታለች። ሳራ ሻወር እየወሰደች ድንገት የሆነ ነገር ሲሰበር ትሰማለች። ከድምፁም ጋር አብሮ መብራት ይጠፋል። በፍርሃትና በጭንቀት ተውጣ የተሰበረ አምፖል መሬት ላይ ያገኘች። ከኋላ የሚታየው ሚስጥራዊ ተንሳፋፊ መልክም አላስተዋለች። ዞር ብላ ትደነግጥና ትሄዳለች። ካሌብም በመጥፎ ስሜት ይነቃል። ሳራም ከሬድ ጋር ድንገት ትገናኛለች። እሱም መታጠቢያ ቤቱን ለማየት ይሄዳል። በማግስቱም ካሌብ መኪና እየነዳ ከፖክ ጋር በስልክ እያወራ ስለ ሞቶ ተማሪ የተጻፈበትን ጋዜጣ በጨረፍታ ይመለከታል። ከመቅጽበትም ልጁ በሚያስፈራ መልኩ ከወረቀቱ ብቅ ይላል። ካሌብም ደነገጠ። ወደ መንገዱ መለስ ብሎ ሲመለከት የጭነት መኪናው ከካሌብ ተሽከርካሪ ጋር በመጋጨቱ የካሌብ መኪና ይበታተናል። የተበታተነው መልሶ አንድ ይሆናል። ካሌብም በሟቹ ተማሪ መልክ የሆነ አስፈሪ ነገር እንዳየ ለፖክ ለመንገድ ስልኩን አነሳ። የሆነ የተለየ ነገር እየተፈጠረ እንደሆነም ያስባሉ። በዚያን ቀን ካሌብ በፋርማሲው አጠገብ ቆሞ ሳለ ድንገት ከሳራ ጋር ይገናኛሉ። አብራው እንድትሆን ይጋብዛታል። ካሌብ የመጀመሪያው የአፕሲዎች ቅኝ ግዛት የተመሰረተበት ቦታ እንደሆነ ይነግራታል። በመጨረሻም ካሌብ የቤተሰቦቹ የመጀመሪያ ቅኝ ግዛት ቤት እንደሆነ ከሚናገረው አንድ ትልቅ አሮጌ ህንፃ ፊት ይቆማል። በዚያን ጊዜ ከቤቱ ጥይት ይሰማል። ካሌብ በጣም ጭንቀታም የሆነው ተንከባካቢው ጎርማን እንደሆነ ነግሮ ያረጋጋታል። ካሌብ ሳራ መኪና ውስጥ በመተው ወደ ቤት ውስጥ ይገባል። ካሌብ መድኃኒቱን ጠረጴዛ ላይ አስቀምጦ ጎርማንን ወንበሩ ላይ ተቀምጠው የተጨማደደ ቆዳ ያለው ሰው ሌላ ነገር እንደሚያስፈልገው ይጠይቀዋል። ነገር ግን ጎርማን እንደማያስፈልገው ይመልስለታል። ከሰዓት በኋላም ሁሉም ለመዝናናት ወደ መሽታ ቤት ይሄዳሉ። ሁላቸውን ተጠቅመው የሴትን ቀሚስ ስር በመግለብ የውስጥ ስሪዋን ቀለም በመገመት ይጫወታሉ። ኬትና ካሌብ አብረው ሲጨፍሩ አሮን ከሬድና ታይለር ጋር በጨዋታቸው ወቅት አጭበርብሯቸዋል በማለት መጣላት ይጀምራል። የመሽታ ቤቱ አስተዳዳሪ ዱላ ይዞ በመውጣት እንዲያቆሙ ያስጠነቅቃቸዋል። ካሌብ ሬድን ኃይሉን ሰዎች ፊት በመጠቀሙ ይቆጠዋል። ሬድ ካሌብን ኃይል በሞላበት አስማታዊ ጥንካሬ ይይዘዋል። ካሌብም በአስማት ኃይል ሬድን ወደ ክምር ጣሳዎች በመግባት አጸፋውን ይመልሳል። ካሌብ ፈጥኖ በመመለስ ሬድን በድጋሚ በአስማታዊ ኳስ ይወረውረዋል። ሆግና ታይለርም ነገሮች ከመባባሳቸው በፊት ያስቆሙታል። መሽታ ቤቱን ለቀው ከወጡ በኋላ ካሌብ ሳራን ወደ ዶርሟ ይሸኛትና በዛውም ይስማታል። በዚያ ምሽትም ወደ ሳራ ክፍል ሸረሪ ሹርባ ተገባና ፊቷ ላይ ሄደች ቀስ በቀስ ወደ ጆሮዋ ገባች። ሳራ እንግዳ ነገር ስለተሰማት ከእንቅልፏ ነቃች። አንሶላን ስገፈው አልጋው በሸረሪት የተሞላ ሆኖ ታገኘዋለች። በድንጋጤም ዘላ ወደ መሬት ስትወድቅ ብዙ ሸረሪቶች ታገኛለች። አንዲት ሸረሪትም በኬት አፍንጫ ላይ ገብታ በግንባሯ ስትወጣ ታያለች። በዚህ ጊዜ ሳራ ከእንቅልፏ ነቃች። ነገር ግን አሁንም ፍርሃት ይሰማታል። በሌላ በኩል ካሌብ መተኛት ያቅተዋል። ከፖግም ስልክ ይደወልለታል።
እሱም ያንን መንፈስ እንዳየ ያስረዳዋል። በማግስቱ ሳራ ሰለጠንቆችና ስለካለብ ቤተሰብ ታሪክ ለመመርመር ወደ ቤተ መጻሕፍት ተሄዳለች። የይቹ ሸረሂቶቹም የተለመደ ድግምት መሆናቸውንና የጠንቆዮች አደን የተጀመረው በዚች ከተማ እንደሆነ ታውቃለች። ከዋና ለመምድ በኋላ ቼሳሩንን በመቀየሪያ ክፍል ውስጥ ያሾፍበታል። አሮን በቡጢ በመምታት መልስ ምት ይሰጣል። ካሌብ ነገሩ ከመባባሱ በፊት ያስቆማቸው ቢሞክርም ቼስ በቀላሉ በአንድ ምት ብቻ አሮንን በመጣል ሁሉንም ያስተመማል። በኋላም ምሽት ላይ ካሌብና ሳራ እንደገና አብረው ያመሻሉ። ካሌብም ልደቱ መሆኑን በመጥቀስ ቅዳሜ ከእርሱ ጋር ወደ ውድቅት ባለ እንድትሄድ ሳራን ይጠይቃታል። ሳራ በሐሳቡም ተስማማለች። ካሌብ ለመተኛ ሲሞክር ያ መንፈስ እንደገና ካልጋው ፊት ለፊት ይመለከተዋል። ወዲያው መንፈሱ ይጠፋል። በማግስቱ በመዋኛ ልምምድ ወቅት ካሌብና ቼስ ውድድር ይጀምራሉ። ካሌብ ቀዳሚነቱን ይወስዳል። በድንገት የቼስ አይኖች ወደ ጥቁር ይለወጣሉ። እሱም ኃይል እንዳለው በማሳየትና ኃይሉን ተጠቅሞ ካሌብ ጭንቅላቱን ግድግዳው ጋር እንዲጋጭ ያደርጋል። ካሌብ ራሱን ስቶ ከሰከንዶች በኋላ ሲነቃ ጓደኞቹ ቁልቁል እየተመለከቱት ይመለከታል። ቼስ ከመስጠም እንዳዳነውም ይነግሩታል። በሰመምሩ ቼስን ሞቶ በተገኘው ተማሪ መኪና ውስጥም የእሱ መታወቂያ ማገኘቱንና እንዴት እንደሆነ ይጠይቁታል። ቼስም እንዴት መታወቂያው እዛ እንደተገኘ እንደማያውቅ ያስረዳል። ካሌብ አሁን ላይ ቼስን መጠርጠር ስለጀመረ አመሻሹ ላይ እሱና ፖግ የቼስን ማዕደር ለማጣራት ወደ ምዝገባ ቢሮ ይገባሉ። የቼስ ወላጆች በ18ኛ ዓመቱ እንደሞቱ እሱም በጉድፈቻ እንደተወሰደ ይረዳሉ። ስሙም ፖፕ እንደሆነ ይገነዘባሉ። የበለጠ መረጃ ከማግኘታቸው በፊትም የግቢው ጠባቂ ሲቀረብ ይሰማሉ። ወዲያውኑ አስማታቸውን ተጠቅመው ወደ ጣሪያው ይንሳፈፋሉ። ጠባቂው ከሄደም በኋላ ወዲያው ያመልጣሉ። ሳራ ጓደኛዋን ለመጠየቅ በፍጥነት ወደ ሆስፒታል ታመራለች። ዶክተሩም ኬት በሰውነቷ ላይ ከተለያዩ የሸረሪት ንክሻዎች አለርጂ እንዳጋጠማት ይነግራታል። ካሌብና ጓደኞቹ ለቃል ኪዳን ስብሰባዎች አስማታዊውን እሳት ወደሚያቆዩበት ከመሬት በታች ወዳለ ክፍል ዘልቀው ይገናኛሉ። ካሌብ ስልጣኑን ተጠቅሞ የጥፋት መጽሐፍ ከመደርደሪያ ላይ ያዘ። ይህም የአምስተኛው ቤተሰብ ራስ በሆነው በጆን ፑትማን ላይ የጠንቋይ ክስ ያቀረቡትን ሰዎች ሁሉ ስም የያዘ ነው። ካሌብ ለሌሎቹ ጎዲ ፖፕ በፑቲናም ከሳሾች ላይ እንደነበርና ፑቲናምም በልሟ ባሏ ከመቶ በኋላ ኢንኩብስ ወደ እርሷ እንደመጣ ይነግራቸዋል። በዚህም ህልም ምክንያት ልጅ እንደወለደች የፑናም ቤተሰብ ከእሱ ጋር እንዳልሞተና ቼስ የአፕሲዎች አምስተኛ ልጅ እንደሆነ ይገነዘባል። በዚህ ጊዜ ሳራ ለካሌብ ደውላ የሸረሪቶቹን ሁኔታ እየጠቀሰች ኬቱ በሆስፒታል ውስጥ እንዳለች ተነግረዋለች። ቼስ በኬት ላይ የፍጥረት ድግምት እንዳስቀመጠ ለቡድኑ ይናገራል። ፖግ በብስጭት ከክፍሉ ወጥቶ የሞተር ብስክሌቱን ያዘና ለበቀል ቼስን መፈለግ ይጀምራል። ቼስ መንገዱን ዘግቶ ቆሞ ያየዋል። ፖግ ገጭቶት ለማለፍ ይሞክራል። ነገር ግን ቼስ ኃይሉን ተጠቅሞ እሱና ብስክሌቱን እንዲገለበጥና በኃይል መሬት ላይ እንዲወርቅ ያደርጋል። ቼስ ፖግን ለማግኘት ኬትን እንደተጠቀመና በተመሳሳይ ጊዜ ፖግን ወደ ካሌብ ለመድረስ ማጥመጃው እንደሆነ ይገልጽለታል። ሳራ ወደ ዶርሟ ትመለሳለች። በሩ ላይም ካሌብን በድንገት ስታይ ትደነግጣለች። ለመጫወት እንደተቀመጡ በሩ ይንኳኳል። ካሌብን በማየቷ ትደነግጣለች። ውስጥ ያለው ካሌብ ቼስ በምናባዊ ቅዠቷ እንደሆነ ይታወቃል። ወዲያውኑ ኃይሉን ተጠቅሞ ሳራን ራሷን አስቶ ወደ አልጋዋ ያመጣታል። ሸረሪት ወደ ጆሮዋ ገብቶ ደም ስሯን እንዲጠቁር ማድረጉን ይረዳል። ቼስ የቤተሰቡ መስመር ለመበቀል እንደሚፈልግና በ18ኛ ዓመት ልደቱ ላይ የካሌብን ኃይል መውሰድ እንደሚፈልግ ይነግረዋል። ካሌብ ካልተባረረም ቼስ ሳራንና ጓደኞቹ እንደሚገላቸው ይናገራል። የካሌብ ልደት በማግስቱ ነው። ቼስ ካሌብን ከእኩለ ሌሊት በፊት በቡናም ተራራ እንዲገናኙ ይነግረዋል። ከዛም ቼስ በአስማቱ ሳራን እንድትሰቃይ ያደርጋል። የተናደደው ካሌብ ማጥቃት ቢሞክርም ቼስ ወዲያው በኃይሉ በመታጠቢያ መስታወት ላይ እስኪወረውረው ድረስ ይጎትተዋል። ቼስ ቀድሞውንም ሱስ እንደያዘው አምኖ የካሌብን ኃይል በራሱ ላይ መጨመር የእርጅና ችግሮች እንደሚቀር ያስብም ካሌብ እንደዚያ እንደማይሰራ ይነግረዋል። የሚደክመው ሰውነት እንጂ ኃይል አይደለም ይላል። ቼስም አላመነውም። በተነጋገሩበት ቦታም እንዲገኝ በማስታወስ ቼስ የተሰበረውን መስታወት ወደ ነበረበት በመመለስ ትቶት ሊሄድ ሲል ካሌብ የሳራን ድግምት እንዲያቆም ያሳምነዋል። ቼስ ከሄደ በኋላ ሳራ ስትነቃ ካሌብ ፖግ አደጋ እንደደረሰባትና አሁንም በከባድ ጉዳት ሆስፒታል ውስጥ እንደሚገኝ ራሷን እንደሳተች ያስረዳታል። በማግስቱ ፖግን ሆስፒታል ሄደው ይጎበኙታል። ፖግም ቼስ በጣም ኃይለኛ ስለሆነ ካሌብ ከእሱ ጋር እንዳይጣላ ይነግረዋል። ሳራ ምን እየተፈጠረ እንደሆነ እንዲነግራት ካሌብን ትለምነዋለች። ካሌብ አባቱ ዊሊያም ጋር ይወስዳታል። ዊሊያም በጎርማን እንክብካቤ ስር ያለ ሰው ነው። ገና 44 ዓመቱ ነው። ነገር ግን በጣም ያረጀ ይመስላል። ምክንያቱም ኃይሉን በብዛት ስለተጠቀመ ኃይሉም ሰውነቱን ስለበላው በጊዜ አርጅቷል። ካሌብ ለሳራ ሙሉነቱን ይነግራታል። ምሽት ላይ ሶስቱም ድግሱ ላይ ሲደርሱ ቼስ ከህንፃው አናት ላይ ሆኖ ይመለከታቸዋል። ሬድና ታይለር ሲዘናጉ ጠብቆም ቼስ ወደ ታች ዘሎ ሳራን ይወስዳታል። ካሌብ ወደ ቦታው ያመራል። ሬድም ደውሎ ሳራ እንደጠፋች ይነግረዋል። በድንገት ቼስ የካሌብ መኪና ሊዘሎ መስኮቶቹ በሙሉ እንዲፈነዱ በማድረግ ያጠቀዋል። ካሌብ ከመኪናው ወርዶ ወደ አሮጌው ጎተራ ይሮጣል። ማስተማመኛ እንዲሆነው ቼስ ሳራን ያንሳፍፋታል። ካሌብ በድጋሚ እምቢ ሲለው ቼስ ወደ ላይ ተንሳፎ ካሌብ ላይ መታታዊ ጥቃት ይሰነዝርበታል። ከዚያም በግርግም እንጨት ይመተዋል። ካሌብ ጥቃቱን በራሱ ምታታዊ ኃይል
አጸፋውን ለመመለስ ቢሞክርም ቼስ በጣም ኃይለኛ በመሆኑ ካሌብን በከፍተኛ ኃይል እየጎተተና መልሶ እየወረወረ ያጠቃዋል። ቼስ ካሌብን በድጋሚ ሲገፈው ካሌብ በአንድ ውጀት ላይ ያርፋል። ሰውነቱ ምታቱን ይጀምራል። በመጨረሻ ልደቱ እንደሆነ ያሳያል። ከተወሰኑ ሰከንዶች በኋላ የካሌብ አካል ከመብረቁ ኃይል ይገባል። ካሌብ በልደቱ ቀን ታላቅ ምታትን ያገኛል። ካሌብ ጥቃት ሲሰነዝር ቼስ ተቆርጦ በጎተራ ውስጥ በኃይል ተገፍቶ ይወርቃል። ቼስ ፋኖስን በመምታት እሳት ያስነሳል። በመቀጠል ሁሉም እርስ በርሳቸው መወርወር ይጀምራሉ። በዘበራረቀ ቅጽበት በድንገት ቼስ ካሌብን በድጋሚ በኃይል ኳስ ይመታዋል። ከዚያም መስኮት ወደ ውጭ ወረወረው። ቼስ በመቀጠል የካሌብን ፊት በመያዝ ኃይሉን የሚያስተላልፈውን የድግምት ቃል እንዲናገር ለማስገደድ ቢሞክርም ካሌብ የኃይል ኳሶቹን በመለዋወጥ ውጊያውን እንዲቀጥል ያደርጋል። በድንገት የካሌብ እናት ዊሊያምን ለማነጋገር ወደ አሮጌው ቤት ትደርሳለች። ለልጁ አንድ ነገር ማድረግ እንዳልቻለ ትነግረዋለች። ዊሊያምም ጥንቆሎውን እያነበበ ለካሌብ ኃይሉን ይልካል። በግርግሙ መብረቅ ይፈነጥቃል። ካሌብ የአባቱን አስማት ይወርሳል። ይህም የበለጠ ኃይል ይሰጠዋል። ቼስ ሌላ የኃይል ኳስ በካሌብ ላይ ይወረውራል። ካሌብ በቀላሉ ይዘውና ወደ ቼስ መልሶ ይወረውረዋል። ካሌብ ቼስን ያደባየዋል። ካሌብ ወደ ቀጣዩ ጎተራ ተመልሶ ጥቂት የሚወርቁ ጨረሮችን ካስወገደ በኋላ ሳራን በጊዜ ያወጣታል። ጥንቆሎቹ ሲጠፉ በሆስፒታሉ ውስጥ ኬትና ፖ ሁለቱም ወደ ቀልባቸው ሲመለሱ እንመለከታለን። ከእሳት አደጋ ተከላካዮቹ አንዱ መጥቶ አካባቢውን ፈልገው ሌላ ሰው እንዳላገኙ ይነግራቸዋል። ካሌብ ለተጠየቀው ማብራሪያ መስጠት ስለማይችል የእሳት አደጋ ተከላካዮች ትኩረታቸው ሲከፋፈል ጠብቆ ኃይሉን በመጠቀም የመኪናውን የፊት መስታወት ጠግኖ ወደ መንገዳቸው ሲሄዱ ፊልሙ ይጠናቀቃል።